ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? እለታዊ ነጫጭር ስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። ቸልሲ ግማሽ ደርዘን ጎል በማስቆጠር ኤቨርተንን 6 ለባዶ በሆነ ውጤት አሸንፏል። ኮል ፓልመር 4 ጎሎችን አስቆጥሯል። በመጀመሪያው አጋማሽ ፐርፌክት ሃትሪክ የሚባለውን ጎል ነው ማስቆጠር የቻለው። በጭንቅላቱ በግራ እግሩ እንዲሁም በቀኝ እግሩ ነው በመጀመሪያው አጋማሽ ያስቆጠረው። ከእረፍት መልስ ደግሞ በፍጹም ቅጣት ምት 1 ጎል አስቆጥሯል። የእጅ ፍጹም ቅጣት ምት ብዙ ያጨቃጨቀች ነገር ነበረ። ክለብ ተጫዋቾች መካከል በርካታ ክርክሮችን ከፈጠረች በኋላ ነበር በመጨረሻም ኮል ፓልመር መጥቶ ያስቆጠረው በ64ኛው ደቂቃ። በከረፍት በፊት በ44ኛው ደቂቃ ላይ ኒኮላስ ጃክሰን አንድ ጎል ያስቆጠረ ሲሆን በጭማሪው ሰዓት ደግሞ የቸልሲ አካዳሚ ውጤት የሆነው አልፊ ግሪስት በ90ኛው ደቂቃ ላይ አንድ ጎል አስቆጥሯል። በአጠቃላይ ቸልሲዎች 6 ለባዶ በሆነ ውጤት ነው በትናንትና ዕለት ማሸነፍ የቻሉት። በዚህም ያላቸውን ነጥብ ማሻሻል ችለዋል። አሁን ለአውሮፓ መድረክ የሚያሳትፋቸውን ውጤት ለማግኘት እየተቃረቡ ይገኛሉ። ቀሪ ጨዋታ እያላቸው ከማንቸስተር ዩናይትድ በ3 ነጥብ ብቻ ነው ርቀው የሚገኙት። ቸልሲዎች 31 ጨዋታ የተጫወቱ ሲሆን ማንቸስተር ዩናይትድ እንዲሁም ኒውካስል ዩናይትድ 32 ጨዋታ ነው የተጫወቱትና በአንዳንድ ጨዋታ ከቸልሲ ይሻላሉ። ቸልሲ ታዲያ ከነዚህ ክለቦች በ3 ነጥብ ነው ርቆ የሚገኘው። ዌስትሃም ዩናይትድ ተጨማሪ 2 ጨዋታ ነው የተጫወተው፣ 33 ጨዋታ ነው ዌስትሃም ዩናይትድ የተጫወተውና ቸልሲዎች ቀሪ ጨዋታዎቻቸውን የሚያሸንፉ ከሆነ ደረጃቸውን የሚያሻሽሉበት ሁኔታና በቀጣይ ዓመት ሊደረግ በሚችለው የአውሮፓ መድረክ ላይ ሊሳተፉ ይችላሉ። በተለይ በዩሮፓ ሊግ ለመሳተፍ አሁን ጥረት እንደሚያደርጉ ነው የሚጠበቀው። ቀሪ ጨዋታቸውን ከአርሰናል ጋር ኤምሬትስ ጋር ሳምንት የሚያደርጉ ነው የሚሆነው። ትላንትና ታዲያ ኮል ፓልመር ምርጥ ተጫዋች ነበረ። በዚህም አሁን የፕሪሚየር ሊጉን ከፍተኛ ጎል አስቆጣሪነት ከኤርሊንግ ሃላንድ ጋር በመምራት ላይ ይገኛል። ሁለቱም ተጫዋቾች 20-20 ጎል ነው ያስቆጠሩት። አሁን ሁለቱ ተጫዋቾች በመምራት ላይ ይገኛሉ። ኦሌ ዋትኪንስ በ19 ይከተላል። ቸልሲዎች በትላንትናው ዕለት 14 ሙከራ አድርገው ነበረ። ከዛ ውስጥ 10ሩ ኢላማውን እየጠበቀ ነው። በመጨረሻም ግን ሙሉ 3 ነጥብ ይዘው መውጣት ችለዋል። በዚህም የእንግሊዝ ፕሪሚየር ሊግ የ33ኛው ሳምንት መርሃ ግብር ተጠናቋል። ማንቸስተር ሲቲ ከአስገራሚ ሳምንት በኋላ በ73 ነጥብ ፕሪሚየር ሊጉን መምራት ጀምሯል። በቀጣይ ከብራይተን ሆቭ አልቢዮን ጋር በቀጣይ ሳምንት ሐሙስ የሚጫወት ነው የሚሆነው። አርሰናል በ71 ሊቨርፑልን በተመሳሳይ በ71 ነጥብ በጎል ክፍያ ተበላልጠው ሁለተኛና ሶስተኛ ላይ ይገኛሉ። አርሰናሎች ቅዳሜ ዕለት ምሽት 3:30 ላይ ወልቨርሃምፕተን ወንደርስን ከሜዳቸው ውጪ የሚገጥሙ ይሆናል። የኤፍኤ ካፕ ጨዋታ ስለሌለባቸው ማለት ነው። ማንቸስተር ሲቲ ግን የኤፍኤ ካፕ ጨዋታውን ስለሚያደርግ የዚህ ሳምንት ጨዋታ የሚያመልጠው ይሆናል። አርሰናሎች ይህንን ጨዋታ የሚያሸንፉ ከሆነ ማንቸስተር ሲቲ እስኪጫወት ሊመሩ ይችላሉ። ሊቨርፑሎችም ታዲያ እሁድ ነው ጨዋታቸውን ከፉላሃም ጋር ከሜዳቸው ውጪ የሚያደርጉት። የዩሮፓ ሊግ ላይ ስለሚሳተፉ ሊቨርፑሎች ጨዋታቸውን እሁድ ነው የሚያደርጉት። ቸልሲዎች ደግሞ ቀጣዩን ጨዋታቸውን የሚያደርጉት ሳምንት ጠብቀው ከአርሰናል ጋር ነው የሚጫወቱት። ቸልሲዎች የኤፍኤ ካፕ ጨዋታ ስላላቸው ቅዳሜ የፕሪሚየር ሊግ ጨዋታን አይጫወቱም። ቀሪ ጨዋታቸውን ማክሰኞ ዕለት ከአርሰናል ጋር የሚጫወቱ ይሆናል። የቸልሲው አሰልጣኝ ሞሪሲዮ ፖቼቲኖ ታዲያ ትላንትና ከፍጹም ቅጣት ምቱ ጋር በተያያዘ የተናገሩት ነገር አለ። የፍጹም ቅጣት ምቱ ከተሰጠ በኋላ ኖኒ ማድዊኪ አስቀድሞ ኳሱን ወስዶ ነበረ የፍጹም ቅጣት ምቱን ለመምታት። ከዛ በኋላ ኒኮላስ ጃክሰን ኳሱን ለመቀበል ግብግብ ፈጥሮ ነበር። የክለቡ አምበል ኮነር ጋላጋር እንዲሁም የክለቡ አንጋፋ ተጫዋች የሆነው ቲያጎ ሲልቫ ሁኔታውን ለማብረድ ሙከራ አድርገው ነበረ። በመጨረሻም ኮል ፓልመር ኳሱን ቀምቶ ለራሱ የፍጹም ቅጣት ምቱን መጥቷል። ይህ ነገር ታዲያ አሁን አሰልጣኝ ሞሪሲዮ ፖቼቲኖን አበሳጭቷቸዋል። እንዲህ አይነት ነገር ከአሁን በኋላ አይፈጠርም፣ ፔናልቲ ወይም ደግሞ የፍጹም ቅጣት ምት የሚመታው ፓልመር ነው፣ ይህ ነገር ዳግመኛ አይከሰትም ሲሉ ነው የገለጹት። ይህ ነገር ታዲያ ለመጀመሪያ ጊዜ አይደለም ሲከሰትና በውድድር ዓመቱ መጀመሪያ አካባቢም በተመሳሳይ መልኩ በኮል ፓልመርና በራሂም ስተርሊንግ መካከል ጭቅጭቅ ፈጥሮ ነበረ። በመጨረሻም ግን ኤንዞ ፈርናንዴስ ኳሱን ለኮል ፓልመር ከሰጠው በኋላ ነበረ ኮል ፓልመር የጎሉን ማስቆጠር የቻለው። ከዛ በኋላ ኮል ፓልመር የቼልሲ ፍጹም ቅጣት ምት መቺ መሆኑን ቀጥሏል። ትላንትና ግን በክለብ ውስጥ የተፈጠረው ነገር አሰልጣኝ ሞሪሲዮ ፖቼቲኖን አበሳጭቷቸዋል። ኮል ፓልመር ዘንድሮ የመታቸውን ሁሉንም ወይም ደግሞ 9ኙንም ፍጹም ቅጣት ምቶች ማስቆጠር ችሏል። በዚህም በፕሪሚየር ሊጉ የመቷቸውን ፍጹም ቅጣት ምት ሙሉ በሙሉ ካስቆጠሩ 3 ተጫዋቾች ውስጥ አንዱ መሆን ችሏል ኮል ፓልመር። እንዳጠቃላይ ኮል ፓልመር በተከታታይ በ7 የሜዳው ጨዋታ ላይም ጎል በማስቆጠር የመጀመሪያው የቼልሲ ተጫዋች መሆን ችሏል። ትላንትና 4 ጎሎችን ነው በሜዳው ያስቆጠረው። በ7 ተከታታይ የሜዳው ጨዋታ ላይ ጎል በማስቆጠር ጥሩ የሚባል ጊዜን አሁን
በማሳለፍ ላይ ይገኛል። እንዲሁም ከ2010 በኋላ ለቼልሲ በሁለት የሜዳው ጨዋታ በተከታታይ ሃትሪክ ማስቆጠር የቻለ ተጫዋች ሆኗል። ባለፈው ማንቸስተር ዩናይትድ ላይ ማስቆጠሩ ይታወሳል። ትላንትና ኤቨርተን ላይ ጎል አስቆጥሯልና ከ2010 ዲዲየር ድሮግባ ሃትሪክ ከሰራ በኋላ ሃትሪክ ማስቆጠር የቻለ ተጫዋች ነው። እንደነገርኳችሁ ሁሉንም ወይም ደግሞ 100% ያገኛቸውን ፍጹም ቅጣት ምቶች ወደ ጎልነት በመቀየርም ጥሩ የሚባል ጊዜን በማሳለፍ ላይ ይገኛል። እንዲሁም በትንሽ እድሜው 4 ጎል በአንድ ጨዋታ ላይ ያስቆጠረ አምስተኛው ተጫዋች ሆኗል። ኮል ፓልመር 21 ዓመት ከ345 ቀኑ ነው። በዚህም በአንድ ጨዋታ ላይ 4 ጎል ያስቆጠረ አምስተኛው ወጣት ተጫዋች መሆን ችሏል። እንዲሁም ለቼልሲም ከ2010 በኋላ ለመጀመሪያ ጊዜ በአንድ ጨዋታ 4 ጎሎችን ያስቆጠረም ሌላኛው ተጫዋች ሆኗል። ኮል ፓልመር ፍራንክ ላምፓርድ ነበረ በ2010 አስቶን ቪላ ላይ በአንድ ጨዋታ 4 ጎል ማስቆጠር የቻለው። ትናንትና ኮል ፓልመር ይህንን ነገር ማሻሻል ችሏል። ለኮል ፓልመር ታዲያ የዘንድሮ የውድድር ዓመት በጥሩ ሁኔታ ነው በመቀጠል ላይ የሚገኘው። በዚህም የእንግሊዝ ፕሪሚየር ሊግ የትናንትናው መርሃ ግብር በዚህ ሁኔታ ተጠናቋል። ወደ ሌሎች መረጃዎች ስናልፍ የማንቸስተር ዩናይትድን ጉዳይ እንመለከታለን። ከማንቸስተር ዩናይትድ ጋር በተያያዘ በርካታ ነገሮች እየተወሩ ይገኛሉ። የማንቸስተር ዩናይትድ የቦርድ ለውጥ በከፍተኛ ሁኔታ በክረምቱ እንደሚጠናቀቅ ነው የሚጠበቀው። የተለያዩ አዳዲስ ግለሰቦች ወደ ክለቡ ይመጣሉ ተብሎ ይጠበቃል። ማንቸስተር ዩናይትዶች ዘንድሮ ከውጤት ጋር በተያያዘ ጥሩ የሚባል ጊዜ አይደለም በማሳለፍ ላይ የሚገኙት። ባለፈውም ከቦርንሞዝ ጋር ከሜዳቸው ውጪ 2-0 በሆነ ውጤት ማጠናቀቃቸው ይታወቃል። ነገር ግን ማንቸስተር ዩናይትድ ውስጥ ዘንድሮ ያለው ጉዳትና የህመም ነገር የክለቡን ባለስልጣናት እያሳሰባቸው ይገኛልና ከውድድር አመቱ መጠናቀቅ በኋላ በዚህ ጉዳይ ላይም እንደሚነጋገሩ ነው የተገለጸው። በተለያየ አጋጣሚ 60 ጊዜ የጉዳትና የህመም ኬዝ አጋጥሟቸዋል ማንቸስተር ዩናይትዶችና 60 ጊዜ በተለያየ አጋጣሚ ተጫዋቾቻቸው ተጎድተው ወይም ደግሞ ታመው ከጨዋታ የቀሩበት አጋጣሚ አለ። ስለዚህ አሰልጣኝ ኤሪክ ቴን ሃግ ሙሉ ቡድናቸውን በቋሚነት ማግኘት አልቻሉም። በዚህ ጉዳይ ላይ በክረምቱም እንደሚነጋገሩ ነው እየተገለጸ የሚገኘው። ከዚህ ጋር በተያያዘ የአሰልጣኝ ኤሪክ ቴን ሃግ ቆይታና ሁኔታ እስካሁን የተወሰነ ነገር አይደለም። በእርግጥ ኤሪክ ቴን ሃግ ከኢኒዮሱ ባለቤት ሰር ጂም ራትክሊፍ ጋር እየተነጋገሩ እንደሚገኙ ይታወቃል። ኢኒዮሶችም ቢሆኑ ከአሰልጣኝ ኤሪክ ቴን ሃግ ጋር በተያያዘ እስካሁን ምንም አይነት ውሳኔ ላይ እንዳልደረሱ የተገለጸው የውድድር አመቱን የሚያጠናቅቁበት ሁኔታ በአሰልጣኙ ቆይታ ላይ የራሱ የሆነ ተጽዕኖ ሊኖረው እንደሚችልም ፋብሪዚዮ ሮማኖ ገልጿል። የኤፍኤ ካፕ ዋንጫ ጨዋታ አለ። ከዛ በተረፈም በፕሪሚየር ሊጉ ይዘው የሚያጠናቅቁበት ደረጃ ይታያል። ከዛ በኋላ በክረምቱ ከአሰልጣኙ ጋር በተያዘ የሚወሰን ነገር እንደሚኖር ነው የተገለጸው። ከዛ በተረፈ ደግሞ በርካታ ተጫዋቾች ክለቡን እንደሚለቁ ይጠበቃል። እነ ካዛሜሮን ጨምሮ ወደ 12 የሚጠጉ ተጫዋቾች በክረምቱ ክለቡ ሊለቁ ይችላሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትዶችም የተለያዩ ተጫዋቾችን ወደ ክለባቸው ለማምጣት ሙከራ እንደሚያደርጉ ይጠበቃል። የመሃል ተከላካይ በትንሹ 2 የመሃል ተከላካይ ሊፈርም እንደሚችል ነው የተገለጸው። ከዛ በተረፈ የግራ ተመላላሽ ቦታ ላይም ተጫዋች እንደሚመጣ ተገልጿል። የአማካይ ስፍራ እንዲሁም የአጥቂ መስመር ተጫዋች ላይ አዳዲስ ፊቶችን ለማምጣት ማንቸስተር ዩናይትዶች እንደሚሰሩ ነው የተገለጸው። ባለፈው ከቦርንሞዝ ጨዋታ በኋላ በአሊሃንድሮ ጋርናቾ እና በአሰልጣኝ ኤሪክ ቴን ሃግ መካከል የተፈጠረው ነገር መቀረፉ እየተገለጸ ይገኛል። ሰን ይዞት የወጣው መረጃ እንደሚያመላክተው ከሆነ ተጫዋቹ ባለፈው ከቦርንሞዝ ጨዋታ በኋላ አሰልጣኝ ኤሪክ ቴን ሃግ ተጫዋቹን መውቀሳቸውን ተከትሎ ከዛ በኋላ አሰልጣኙን ደግሞ የሚወቅሱ ትዊቶች ተደርጎ ነበር እና ተጫዋቹም እነዚህን ትዊቶች ላይክ አድርጎ ነበር። በኋላ ላይ አንላይክ አድርጎ ሁኔታውን ቢቀይረው ማለት ነው። ይህንን ተከትሎ ታዲያ ማንቸስተር ዩናይትዶች ጉዳዩን በውስጥ መጨረሳቸውን ነው የገለጹት። ከዚህም በፊት እንደዚህ አይነት ችግር ተፈጥሮ ነበረ። እንደሚታወቀው አሰልጣኝ ኤሪክ ቴን ሃግ ጄደን ሳንቾን በይፋ ከወቀሱት በኋላ ተጫዋቹም በይፋ ተከላክሎ ነበረ። ከዛ በኋላ ሁለቱ ግለሰቦች ተጣልተው በመጨረሻም ጄደን ሳንቾ በውሰት ወደ ቦሩሲያ ዶርትሙንድ ማምራቱ ይታወቃል። ይህ ነገር ታዲያ አሁን ሳይባባስ ማንቸስተር ዩናይትዶች በውስጥ መጨረሳቸው ነው እየተገለጸ የሚገኘው። ጋርናቾ ዘንድሮ ለማንቸስተር ዩናይትድ ምርጥ የሚባል እንቅስቃሴ ካደረጉ ተጫዋቾች ውስጥ አንዱ ነው። ነገር ግን ባለፈው የቦርንሞዝ ጨዋታ ላይ ጥሩ የሚባል እንቅስቃሴ ማድረግ አልቻለም። ነገር ግን አሰልጣኝ ኤሪክ ቴን ሃግ በዛ መልኩ ተጫዋቹን መተቸታቸው ደግሞ ተጫዋቹን እንዳበሳጭና በርካታ ደጋፊዎችንም እንዳበሳጭ ነው የተገለጸው። ቢሆንም ግን ጉዳዩ መቀረፉ ተገልጿል። የአርሰናሉ አሰልጣኝ ሚኬል አርቴታ በክረምቱ የቀድሞ የማንቸስተር ዩናይትድ ተጫዋች የሆነውን ጋብሪኤል ሄንዜ ወደ ክለቡ ሊያመጣ እንደሚችል እየተገለጸ ይገኛል። ጋብሪኤል ሄንዜ ቀጣዩ የአሰልጣኝ ሚኬል አርቴታ ምክትል ሊሆን እንደሚችል ነው የተገለጸው። ባለፈውም አሰልጣኝ ሚኬል አርቴታ ወደ ስፔን አምርቶ ከጋብሪኤል ሄንዜ ጋር መነጋገሩ ነው እየተገለጸ የሚገኘው። አሁን ላይ አሰልጣኝ ሚኬል አርቴታን እያገለገሉ የሚገኙት ምክትል አሰልጣኞች በተለያዩ ክለቦች እይታ ውስጥ ይገኛሉና በክረምቱ እነዚህ ግለሰቦች ክለቡ ሊለቁ ይችላሉ የሚሉ መረጃዎች ናቸው
ቁጥራቸው እየተበራከቱ የሚገኙት ይህንን ተከትሎ አሰልጣኝ ሚኬል አርቴታ ሌላ ምክትል አሰልጣኝ ወደ ክለቡ ሊያመጣ እንደሚችል ነው እየተገለጸ የሚገኘው። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ጋብሪኤል ሄንዜ ደግሞ በአርሰናሎች እይታ ውስጥ እንደሚገኝ ተገልጿል። ጋብሪኤል ሄንዜ በ2004 ነበር ወደ ማንቸስተር ዩናይትድ የተዘዋወረው። ከዛ በኋላ 83 ጨዋታዎችን ለማንቸስተር ዩናይትድ ማድረግ ችሎ ነበር። በመጀመሪያ አመቱም የማንቸስተር ዩናይትድ ምርጥ ተጫዋች በመባል ተመርጧል። ነገር ግን በጉዳት ምክንያት ከሜዳ ከራቀ በኋላና ፓትሪስ ኤቭራ ወደ ክለቡ ከመጣ በኋላ በጥሩ ሁኔታ ማንቸስተር ዩናይትድን ማገልገል አልቻለም ወይም ደግሞ የመሰለ ፍጥል ማግኘት አልቻለምና በመጨረሻም ተኮራርፎ ነበር ከማንቸስተር ዩናይትድ ጋር የተለያየው። ወደ ሊቨርፑል ለማምራት ፈልጎ ነበር። ለሊቨርፑል ለመሸጥ ፈቃደኛ ባለመሆናቸው ሰር አሌክስ ፈርጉሰን ከቆይታ በኋላ ወደ ሪያል ማድሪድ አምርቷል። አሁን አሰልጣኝ ሚኬል አርቴታ ይህንን የቀድሞ የማንቸስተር ዩናይትድ ተጫዋችና ተከላካይ የሆነውን አርጀንቲናዊውን ጋብሪኤል ሄንዜ ወደ ክለቡ አምጥቶ ምክትሉ ለማድረግ መዘጋጀቱ ነው የተገለጸው። የቀድሞ የአርሰናል ተጫዋች የሆነው ኢያን ራይት በቅርቡ አርሰናል እያስመዘገበ ላለው መጥፎ ውጤት ጋብሪኤል ማርቲኔሊን በመተቸት ላይ ይገኛል። ጋብሪኤል ማርቲኔሊ በባየር ሙኒኩና በአስቶን ቪላ ጨዋታ ላይ የተሰጠውን ኃላፊነት በአግባቡ መወጣት ባለመቻሉ አርሰናሎች ዋጋ እየከፈሉ ይገኛሉ ሲል ነው የገለጸው። ተጫዋቹ የፈጠረው ስህተት ነው አርሰናሎችን ዋጋ እያስከፈለ ያለው ሲል ገልጿል። በባየር ሙኒኩ ጨዋታ ላይ ሌሮይ ሳኔን መከተል የነበረበት እሱ ነው። እሱ በቦታው አልነበረምና ከዛ በኋላ ሌሮይ ሳኔ እንደፈለገው ወደ መሃል ገብቶ የፍጹም ቅጣት ምት ተሰጥቷል። እንዲሁም በአስቶን ቪላው ጨዋታ ላይ ደግሞ ሊዮን ባይን መጠበቅና መያዝ የነበረበት ጋብሪኤል ማርቲኔሊ ነው። ጋብሪኤል ማርቲኔሊ የፈጠረውን ስህተት ከተረዳ በኋላ ግን ዘግይቶ ስለነበር ባይ ጎሉን ሊያስቆጠር ችሏል እና በቅርቡ ጋብሪኤል ማርቲኔሊ እያሳየ ያለው እንቅስቃሴና ብቃት አርሰናሎችን ዋጋ እያስከፈለ ይገኛል ሲል ነው የቀድሞ የአርሰናል ተጫዋች የሆነው ኢያን ራይት ጋብሪኤል ማርቲኔሊን በመተቸት ላይ የሚገኘው። ጋብሪኤል ማርቲኔሊ በጉዳት ምክንያት ከሜዳ ርቆ ወደ ሜዳ ከተመለሰ በኋላ እንደሚፈለገው እንቅስቃሴ በማድረግ ላይ አይገኝም። ይህ ነገር ደግሞ አርሰናሎችን ውጤት እያሳጣቸው እንደሚገኝ ነው የቀድሞ ተጫዋቹ የተናገረው። ሊቨርፑሎች በአሁኑ ሰዓት ለሪያል ሶሲዳድ እየተጫወተ የሚገኘውን ጃፓናዊውን ታኬፉሳ ኩቦ በክረምቱ በ51 ሚሊዮን ፓውንድ ለማስፈረም መዘጋጀታቸው እየተገለጸ ይገኛል። ሊቨርፑልን በቀጣይ ክረምት ይለቃሉ ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ ሞሐመድ ሳላ ነው። ሞሐመድ ሳላ ወደ ሳውዲ ፕሮ ሊግ ሊያመራ ይችላል ተብሎ ይጠበቃል። በዚህም መሰረት ሞሐመድ ሳላን መተካት ስለሚኖርባቸው ሊቨርፑሎች የተለያዩ ተጫዋቾችን እየተመለከቱ እንደሚገኙ ነው የተገለጸው። ቲም ቶክ ይዞት የወጣው መረጃ እንደሚያመላክተው ከሆነ በ51 ሚሊዮን ፓውንድ በአሁኑ ሰዓት ለሪያል ሶሲዳድ እየተጫወተ የሚገኘውን የቀድሞ የሪያል ማድሪድ ተጫዋች የሆነውን ታኬፉሳ ኩቦን ለማስፈረም መዘጋጀታቸው ተገልጿል። ታኬፉሳ ኩቦ ዘንድሮ ጥሩ የሚባል ጊዜ ነው ከሪያል ሶሲዳድ ጋር በማሳለፍ ላይ የሚገኘው። በርካታ ክለቦችም ተጫዋቹን እየተመለከቱት ይገኛሉ። ተጫዋቹ 51 ሚሊዮን ፓውንድ የውል ማፍረሻ አለው በኮንትራት ውስጥና ይህንን የውል ማፍረሻ በመክፈል ሊቨርፑሎች ተጫዋቹን ወደ ክለባቸው አምጥተው የሞሐመድ ሳላን ቦታ ለመተካት መዘጋጀታቸው ተገልጿል። የሊቨርፑሉ ግብ ጠባቂ ካዮሚሂን ኬልሄር ክለቡን መልቀቅ እንዳለበት በርካቶች አሁን እየመከሩት ይገኛሉ። በቅርቡ አሊሰን መጎዳቱን ተከትሎ ቡድኑን በግብ ጠባቂነት ሲያገለግል የነበረው ካዮሚሂን ኬልሄር ጥሩ የሚባል ጊዜን ማሳለፍ ችሏል። ነገር ግን አሁን አሊሰን ወደ ሜዳ መመለሱን ተከትሎ ደግሞ ወደ ተቀያሪ ወንበር ወርዷል። ካሁን በኋላም ቢሆን አሊሰን ቤከር የሊቨርፑል ዋና ግብ ጠባቂ ሆኖ መቀጠሉ የማይቀር ነገር ነው። በዚህም መሰረት ይህ ተጫዋች ደግሞ ወይም ደግሞ ካዮሚሂን ኬልሄር ደግሞ ወደ ተቀያሪ ወንበርነቱ መውረዱ የማይቀር ነውና በርካቶች አሁን ካዮሚሂን ኬልሄር ክለቡን መልቀቅ እንዳለበት ነው በግልጽ እየመከሩት የሚገኘው። ESPN ይዞት የወጣው መረጃ እንደሚያመላክተው ከሆነ የቀድሞ የቶትናሃም ግብ ጠባቂ የነበረውን ካሲ ኬሌርን አናግሮት ነበርና ካሲ ኬለር ታዲያ ለካዮሚሂን ኬልሄር ነው ምክሩን የለገሰውና እኔ እሱን ብሆን ኖሮ ክለቡን ለቅቄ እወጣለሁ፣ ምክንያቱም መጫወት ስለምፈልግ ክለቡ በክለቡ ውስጥ አልቆይም። በቶትናሃም ሆትስፐር ተመሳሳይ አይነት ነገር ገጥሞኝ ነበር። እኔ ግብ ጠባቂ ሆኜ ሳለው የክለቡ ቦርድ ወጣትና እንግሊዛዊ ተጫዋችን ለማምጣት ወስኗል። እኔ ደግሞ ሁለቱንም አልነበርኩም ኩምና መጫወት ስለምፈልግ ወደ ግላድባክ አምርቻለሁ። ካዮሚሂን ኬልሄር ምርጥ ግብ ጠባቂ ነውና ይህንን ምርጥነቱን ማስቀጠልና የተሻለ ግብ ጠባቂ መሆን የሚፈልግ ከሆነ በቋሚነት መጫወት ይኖርበታልና ይህንን ደግሞ በሊቨርፑል ውስጥ ማግኘቱ አጠራጣሪ ነው። ምክንያቱም አሁን ላይ ባለው ሁኔታ አሊሰን ቤከርን ከአንደኛ ግብ ጠባቂነት ማውረድ ይከብደዋል። ስለዚህ ካዮሚሂን ኬልሄር ክለቡን መልቀቅ ይኖርበታል፣ ወደ ሌላ ቦታ ማምራት ይኖርበታል ሲል ነው የገለጸው። ካዮሚሂን ኬልሄር ከዚህም በፊትም ክለቡን ይለቃል ተብሎ ሲጠበቅ ነበር። አሁን ግን በክረምቱ ተጫዋቹ ክለቡን ሊለቅ እንደሚችል ነው እየተገለጸ የሚገኘው።
ሊቨርፑሎች የክርስቲያን ፓላሱን የክንፍ ተጫዋች ማይክል ኦሊሴ ቢፈልጉም የተጫዋቹ ምርጫ ግን ማንቸስተር ዩናይትድ እንደሆነ እየተገለጸ ይገኛል። ተጫዋቹ 60 ሚሊዮን ፓውንድ የውል ማፍረሻ አለው። ይህንን ውል ማፍረሻ በመክፈል ክለቦች በክረምቱ እንደሚያስፈርሙት ነው የሚጠበቀው። ሊቨርፑሎችም ማይክል ኦሊሴን የማስፈረም ፍላጎት እንዳላቸው ተገልጿል። ነገር ግን የተጫዋቹ ፍላጎት ለማንቸስተር ዩናይትድ መጫወት እንደሆነ የተገለጸው ማይክል ኦሊሴ ዘንድሮ በጉዳት ምክንያት በርካታ ጨዋታዎች አምልጠውታል። ቢሆንም ግን በ12 ጨዋታዎች ላይ ተሰልፎ ተጫውቶ በ9 ጎሎች ላይ መሳተፍ ችሏል። የተጫዋች ታዲያ ወደ ሜዳ በሚገባበት ጊዜ ለክርስቲያን ፓላስ ምርጥ የሚባል እንቅስቃሴ ነው በማድረግ ላይ የሚገኘው። ባለፈው ክረምት ተጫዋቹን ለማስፈረም ቸልሲዎች ሙከራ አድርጎ ነበረ። ነገር ግን ተጫዋቹ እዛው በቸልሲ መቆየት ስለሚፈልግ ዝውውሩ ሳይሳካ ቀርቷል። አሁን ግን በክረምቱ ግን ቸልሲን ጨምሮ ሊቨርፑል እንዲሁም ማንቸስተር ዩናይትድን በተጫዋቹ ላይ ሊፎካከሩ እንደሚችሉ ተገልጿል። ነገር ግን የተጫዋቹ ምርጫ ማንቸስተር ዩናይትድ ሊሆን እንደሚችል ነው የተገለጸው። ሻቢ አሎንሶ ወደፊት ሪያል ማድሪድን ሊያስፈጥን እንደሚችል የክለቡ ኃላፊ ፈርናንዶ ካሮ ገልጿል። የባየር ሊቨርኩሰን ኃላፊ የሆኑት ፈርናንዶ ካሮ ከአሰልጣኙ ቆይታ ጋር በተያያዘ የተናገሩት ነገር አለ። ሻቢ ታዲያ ወደፊት ሪያል ማድሪድን ሊያስፈጥን እንደሚችል ነው የገለጹት። አሰልጣኝ ሻቢ አሎንሶ በክረምቱ የርገን ክሎፕን ይተካል ተብሎ ሲጠበቅ፣ እሱ ግን እዛው በባየር ሊቨርኩሰን መቆየት እንደሚፈልግ ነው ያስታወቀው። ባየር ሙኒኮችም አሰልጣኙን ፈልገውት ነበረ። ነገር ግን በመጨረሻም እነሱም ልክ እንደ ሊቨርፑል ሁሉ ተመሳሳይ የሆነ ምላሽ ነው ያገኙት። በአጠቃላይ የሻቢ አሎንሶ ፍላጎት ሪያል ማድሪድን ማሰልጠን እንደሆነ ነው የተገለጸው። አሁን ላይ ሪያል ማድሪድን እያሰለጠኑ የሚገኙት ካርሎ አንቾሎቲ በክረምቱ ክለቡን ስለሚለቁ ሻቢ አሎንሶ ተጨማሪ አንድ ዓመትን ከባየር ሊቨርኩሰን ጋር በማሳለፍ በክረምቱ ደግሞ ወደ ሪያል ማድሪድ ለማምራት ማቀዱ ነው እየተገለጸ የሚገኘው። ይህንን ነገር ታዲያ በቀጥታም ባይሆን የባየር ሊቨርኩሰን ኃላፊ የሆነው ፈርናንዶ ካሮ አረጋግጧል። በአጠቃላይ ወደፊት ሪያል ማድሪድን ማሰልጠኑ የማይቀር ነው፣ ይህንን ላረጋግጥላችሁ እወዳለሁ ሲል ነው ፈርናንዶ ካሮ የገለጸው። በዚህም መሰረት ባየር ሊቨርኩሰኖችን ተጨማሪ አንድ ዓመት ያሰለጥናል፣ በአውሮፓ ሻምፒዮንስ ሊግም ያሳትፋቸዋል። ከዛ በኋላ ግን ወደ ሪያል ማድሪድ ሊያመራ እንደሚችል ነው የበርካቶች ግምት። ማንቸስተር ሲቲዎች የወልቨርሃምፕተን ወንደርሱን ተመላላሽ አልጄሪያዊን ራያት ኤት ኑሪ ለማስፈረም ንግግር መጀመራቸውን ፉትቦል ትራንስፈር ዘግበዋል። እንደ ፉትቦል ትራንስፈር ዘገባ ከሆነ ሲቲዎች በተመላላሽ ቦታ ላይ ራሳቸውን ማጠናከር ይፈልጋሉ እና በአሁኑ ሰዓት በአብዛኛው እየተጠቀሙ የሚገኙት በመሃል ተከላካይ ተጫዋቾች ናቸው፣ ከካይል ዎከር በስተቀር ማለት ነው። በቀጣይ ዓመት ደግሞ ራሳቸውን በቦታው ላይ ማጠናከር ይፈልጋሉ። በዚህም መሰረት ራያት ኤት ኑሪን ከወልቨርሃምፕተን ወንደርስ ለማስፈረም ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። የራያን ኤት ኑሪ ስም ከዚህም በፊት ከሊቨርፑል ጋር የተነሳበት አጋጣሚ አለ። አርሰናሎችም ተጫዋቹን እየተመለከቱት ይገኛሉ። ነገር ግን አሁን ማንቸስተር ሲቲዎች ተጫዋቹን ለማስፈረም ንግግር መጀመራቸውን ነው ፉትቦል ትራንስፈር የዘገበው። ራያን ኤት ኑሪ በአሁኑ ሰዓት ለወልቨርሃምፕተን ወንደርስ ጥሩ የሚባል እንቅስቃሴ እያደረጉ ከሚገኙ ተጫዋቾች ውስጥ አንዱ ነው። ነገር ግን ተጫዋቹ በክረምቱ ክለቡ ሊለቅ እንደሚችል ነው የተገለጸው። ተጫዋቹ እስከ 2026 በክለቡ የሚያቆይ ኮንትራት አለው። ዘንድሮ በ27 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ ተጫውቷል። አሁን ላይ ከ30 ሚሊዮን ዩሮ በላይ የተገመተ ተጫዋች ነው። ማንቸስተር ሲቲዎችም ይህንን ተጫዋች ለማስፈረም ንግግር መጀመራቸው ነው የተዘገበው። ቶተናም ሆትስፐሮች ማንቸስተር ዩናይትድ እና ሌሎች ክለቦችን በመርታት የፉልሃሙን ተከላካይ ቶሲን አድሬባዮን ለማስፈረም ንግግር መጀመራቸውን ቲም ቶክ ዘግቧል። እንደ ቲም ቶክ ዘገባ ከሆነ ተጫዋቹ በክረምቱ በነፃ ክለቡን የሚለቅ ስለሆነ ቶተናም ሆትስፐሮች ለወኪሉ ጥያቄ ማቅረባቸው ነው እየተገለጸ የሚገኘው። የ26 ዓመቱ የፉልሃሙ እንግሊዛዊ ተከላካይ ቶሲን አድሬባዮ በበርካታ ክለቦች እይታ ውስጥ ይገኛል። የጣሊያን ክለቦችም እየተከታተሉት ይገኛሉ። ነገር ግን ቶተናሃሞች አሁን እንቅስቃሴ መጀመራቸው ነው የተገለጸው። ሊቨርፑሎች የሰንደርላንዱን ግብ ጠባቂ አንቶኒ ፓተርሰን እየተመለከቱት እንደሚገኙ ተገልጿል። የ23 ዓመቱ አንቶኒ ፓተርሰን በአርሰናል እይታ ውስጥም የሚገኝ ተጫዋች ነው። ይህ ተጫዋች ታዲያ በክረምቱ ክለቡ ሊለቅ ይችላል ተብሎ የሚጠበቀውን ካዮሚን ኬሌሄር ሊተካ ይችላል ሲል ነው ዴይሊ ሜል የዘገበው። የ23 ዓመቱ አንቶኒ ፓተርሰን በቀጣይ ክረምት የአርሰናልና የሊቨርፑል መፎካከሪያ ሊሆን ይችላል ተብሎ ይጠበቃል። ካዮሚን ኬሌሄር የሚለቅ ከሆነ ሊቨርፑሎች ይህንን ተጫዋች እንደሚያስፈርሙት ነው የሚጠበቀው። በሌላ በኩል በአርሰናል በኩልም አሮን ራምስዴል በክረምቱ ክለቡን ይለቃል ተብሎ ነው የሚጠበቀውና አርሰናሎችም ራምስዴልን ለመተካት አንቶኒ ፓተርሰንን እየተመለከቱ እንደሚገኙ ተገልጿል። ኒውካስል ዩናይትዶች የፕሪሚየር ሊግ ክለቦችን በመርታት የአርቢ ላይፕዚግን የፊት መስመር አጥቂ ቤንጃሚን ሼሽኮን ለማስፈረም ፍላጎት ማሳየታቸውን ቲም ቶክ ዘግበዋል። የአርቢ ላይፕዚጉ ቤንጃሚን ሴስኮ በበርካታ ክለቦች እይታ ውስጥ ይገኛል። አርሰናሎችም በእቅዳቸው ውስጥ ከያዙት ተጫዋቾች ውስጥ አንዱ ነው። ኒውካስል ዩናይትዶች በቀጣዩ ክረምት አሌክዛንደር ኢሳቅን ሊሸጡት ይችላሉ ተብሎ ይጠበቃል። ለተጫዋቹ ዝውውርም ከፍተኛ የሆነ የዝውውር ሂሳብ ሊጠይቁ እንደሚችሉ ነው እየተዘገበ የሚገኘው። አሌክዛንደር ኢሳቅን የሚሸጡ ከሆነ ደግሞ ሌላ የአጥቂ መስመር ተጫዋች ማስፈረማቸው አይቀርምና አርቢ ላይፕዚግን ቤንጃሚን ሴስኮን ለማስፈረም እንቅስቃሴ እንደሚያደርጉ ነው የሚጠበቀው።
እንግዲህ አድማጮች ለዛሬ ያዘጋጀውላችሁ ነጫጭ መረጃዎች በዚህ አጠናቀቂያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።